ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬም በድጋሚ ተገናኝተናል። የዛሬ ቪዲዮ እንግዲህ ፊታችንን በተለይ ሳሙና ወይ የተለያዩ ፕሮዳክቶችን ለትንሽ ቀናት ለመተውና ፊታችን እንዲያገግም ወይም ደግሞ ተፈጥሯዊ ወዙን እንዲመልስ ለማድረግ የሚጠቅም ውህድ ነው ይዤላችሁ የመጣሁት። በጣም ትወዱታላችሁ፣ በጣም ቆንጆ ነው። እስከ መጨረሻው ድረስ አብራችሁኝ ሆኑ። እሺ ውድ ተመልካቾቼ፣ እንግዲህ አሁን የሚያስፈልጉኝን ነገሮች አዘጋጃለሁ ማለት ነው። በዋናነት እንግዲህ ለዚህ ውህድ የምንጠቀመው አፕልና ብርቱካን ነው። አፕልና ብርቱካን እንግዲህ አብረው ሲደባለቁ በጣም ቆንጆ የሆነ ውህድ ነው የሚሰጡት። ብርቱካንም የራሱ ተፈጥሯዊ አሲዲክ የሆነ ነገር አለው ማለት ነው። ያ እንግዲህ ከቆዳችን ቆሻሻ እንድናስወግድ ይረዳናል። እንዲሁም ደግሞ የቆዳችን ከለር በጣም ቆንጆ እንዲሆን ያደርጋል። በተለይ ይሄ በፀሐይ የተጎዳን ነገር ለማደስ በጣም ቆንጆ ነው። ከዚህ በፊትም የሰራሁት ቪዲዮ አለ፣ እሱንም እንድታዩት መክራችኋለሁ። እንግዲህ አፕላችንን ለመጠቀም መላጥ ይኖርብናል። ከዛም እንግዲህ ለመፍጨት እንዲመቸኝ አድርጌ አነሳ አነሳ አድርጌ ቆርጠዋለሁ ማለት ነው። አፕል እንግዲህ በጣም ብዙ ጥቅሞች እንዳሉት ዶክተሮችም የተለያዩ ጥናቶችም ይናገራሉ። ለብዙ በሽታዎችም ፈውስ እንደሚሰጥ ይታመናል ማለት ነው። እንግዲህ ለቆዳችንም ደግሞ በጣም ትልቅ አስተዋጽኦ ያደርጋል። ቆዳችን እንዳያረጅ፣ የቆዳችን ወይም የመሳሳብ አቅሙ ጤናማ እንዲሆንና እንዲሁም ደግሞ ወዛችን በራሱ ቆንጆ እንዲሆን ይረዳናል ማለት ነው። እንዲሁም ቆሻሻችንን እንደልባቸው እንድናስወግድ ያደርጋል። እዚህ ጋር እንግዲህ ማር ተጠቅሜያለሁ። ሁሉንም የተጠቀምኩትን ልኮቹን በሙሉ ኮመንት ላይ አስቀምጥላችኋለሁኝ። ከዛም እንግዲህ በደንብ አድርጌ ፈጨዋለሁ ማለት ነው። ስንፈጨው ሁሉም የተጠቀምናቸው ውህዶች በሙሉ አንድ ላይ በደንብ ይዋህድልናል። ከዛ በፊት ግን ከመጠቀማችን በፊት ግን እናጠለዋለን ማለት ነው። እኔ ሳጠለው እንደዚህ ሳደርግ ውሃውን ብቻ ሳገኝ እንደ ልቤ እንድጠቀም ይረዳኛል ማለት ነው። እናንተ ግን እንደዚሁ መጠቀም የምትፈልጉ ከሆነ ትችላላችሁ። እንግዲህ ሁሉንም ካጠለልኩ በኋላ አንድ ማንኪያ የሽምብራ ዱቄት እጠቀማለሁ ማለት ነው። ባለፈው ብዙዎቻችሁ ጠይቃችሁኝ ነበረ፣ የሽምብራ ዱቄቱ ለምግብነት የምንጠቀመው ነው ወይ የሚል ጥያቄ መጥቶልኝ ነበረ። አዎ የምግብ ነው የምንጠቀመው፣ ምክንያቱም ኤኒቲንግ ለፊታችን ለሰውነታችን የምንጠቀመው ነገር በሙሉ ወደ አፋችን ማስገባት የምንችለው ነገሮችን ነው ማለት ነው። ያንን ስናደርግ እንግዲህ ጤናችን እንድንከባከብ ይጠቅመናል። እንግዲህ እንዴት እንደምንቀባ ደግሞ አሳያችኋለሁ። ውህዳችንን ከመጠቀማችን በፊት መጀመሪያ ፊታችንን መታጠብ ይኖርብናል። በውሃ ምንም ነገር ሌላ ነገር ሳንጠቀም በውሃ ፊታችንን እናርሰዋለን ማለት ነው። ይህን ስናደርግ ቆዳችን በደንብ እንዲፍታታ እናደርጓለን። ለብ ባለ ውሃ ነው የታጠብኩት። እንግዲህ አሁን ውህዴን ለመጠቀም ሬዲ ነኝ ማለት ነው። ያው ሌላ ጊዜ ሳሙና አድርጋችሁ ፊታችሁን እንደምትታጠቡት ማለት ነው ውህዱን መቀባት ትጀምራላችሁ ማለት ነው። እንግዲህ ሁሌ እንደምሳሳተው መጀመሪያ ተቀብቼ ለመቀባት ሞክሬ ነበረ በመቀቢያው፣ ነገር ግን መልሼ ደግሞ በእጄ መቀባት ጀምሬያለሁ ማለት ነው። ብዙ ጊዜ በእጄ ስቀባ ይመቸኛል እና እንደዚህ እያደረግኩኝ እንግዲህ ፊቴን አዳርሸዋለሁኝ። ቀስ እያልን ታዲያ በደንብ ማሸት እንጀምራለን።
እንግዲህ ይሄንን ውህድ ተቀብታችሁ ማሸት በመጀመሩበት ጊዜ ድርቀት ያለበት ቆዳ ከሆነ በደንብ የመራስ ነገር ታያላችሁ። ወዲያው ደግሞ ቆዳችሁ የመለስለስና ራሱ ከለሩ ሲለወጥ ታዩታላችሁ ማለት ነው። እንግዲህ ብዙ ጊዜ ሳሙና ወይም የተለያዩ ፕሮዳክቶችን በምንጠቀምበት ጊዜ ወዲያው ስንታጠብ የመለስለስ ነገር ወዲያው አናይም። ሌላ ነገር ተቀብተን ወይ ምናምን ነው እንትናችን ቆዳችን የምናለሰልሰው። ይሄኛውን ግን ስትቀቡት ራሱ እንትናችሁን ቆዳችሁን የመንከባከብ ባህሪ አለው ማለት ነው። እንዲሁም ደግሞ ቆሻሻን የማስወገድም ኃይል አለው ማለት ነው። ስለዚህ አንዳንዴ ፊታችን አትሊስት በ15 ቀን 2 ቀን ወይ 3 ቀን ያህል እያደረግን በተርታ ሳሙና ወይም የተለያዩ ፕሮዳክቶችን ትተን እንደዚህ ደግሞ እያደረግን ቆዳችንን ብንንከባከበው ጥሩ ነው ማለት ነው። እንደዚህ አድርጌ እንግዲህ አሽቸዋለሁኝ። ከዛ ለብ ባለ ውሃ ታጥቤ መልሼ ደግሞ በቀዝቃዛ ውሃ እለቀለቀዋለሁ ማለት ነው። እንግዲህ እንደምታዩት ቆዳዬን በደንብ ነው ያፍታታልኝ፣ በደንብ ነው ቆሻሻ ያወጣልኝ። ምንም አይነት እንትን አይታየኝም። ይሄ የመጨምደድም ነገር የለውም። በጣም ደስ የሚል ውህድ አይነት ነው። እንግዲህ ክሊንዘር አልተጠቀምኩም፣ ስክራብም አላደረግኩትም፣ ምንም አላደረግኩትም። በዚህ እንደ ሳሙና አድርጌ ነው የተጠቀምኩበት ማለት ነው። ከዛ በኋላ እንግዲህ ቆዳችን እንዳይደርቅብን የራሳችን የምንቀባቸው የሞይስቸራይዚንግ ክሬምን መቀባት እንችላለን። እኔ ባለፈው ማሳይቻችኋለሁ። በጣም የምወደው የኦሌ ሞይስቸራይዚንግ ክሬም ነው። በጣም ነው የምወደው። ዴይ ኤንድ ናይት ነው። ቀንም ማታ መጠቀም ትችላላችሁ። እኔ በጣም የተስማማኝ ቅባት ነው። በጣም ለብዙ ጊዜ ነው የተጠቀምኩት። ቆዳችሁ ቶሎ እንዳያረጅ ያደርጋል ማለት ነው። እንግዲህ የእርጅና ምክንያት ማለት ትልቁ ምክንያት አድርገው ብዙም ሰዎች የሚናገሩት እኔም ከልምዴ መናገር የምችለው ፊታችን በየጊዜው ሞይስቸራይዝ አለማድረግ ነው። ድርቀት በጣም እርጅና ያመጣል። ቆዳችን እንዲሸበሸብ እና ቶሎ እንዲያደርጅ ያደርገዋል ማለት ነው። ስለዚህ በተቻለ መጠን እንደነዚህ አይነት ውህዶችን በየጊዜው እየተጠቀምን ቆዳችንን መንከባከብ እንግዲህ ግድ ይለናል ማለት ነው እና እነዚህን በተለይ ደግሞ ኦሌን እንድትጠቀሙ መክራችኋለሁ። ያን ያህል ኦይሊ የሆነ ስኪን ካላችሁ ራሱ ያን ያህል ቅባትነት የለውም። በጣም ሲምፕል ቅባት ነው፣ የተቀባችሁም አይመስላችሁም ማለት ነው እና እንደዚህ አድርጎ ፊቴን እንግዲህ አፍታቶልኛል። በጣም ቆንጆ አድርጎ ክሊን አድርጎኛልም እና እንደምትወዱት ገምታለሁኝ። እኔ አልፎ አልፎ በጣም ሳሙና መጠቀም ወይም ምናምን ማቆም ስፈልግ በዚህ አድርጌ ለአንድ ሁለት ወይም ሶስት ቀን አድርጌ ተከታታይ እጠቀምበታለሁ። በጣም ሰው እንትኔን ፊቴን በደንብ አድርጎ ጥርት ያደርግልኛል፣ እንዲሁም ደግሞ የተፈጥሮ ወዙን ይመልስልኛል ማለት ነው። እንደወደዳችሁት ገምታለሁኝ። እኔ በጣም ነው የወደድኩት። እንድትጠቀሙት መክራችኋለሁኝ። እንግዲህ ይሄን ቪዲዮ ይጠቀሙታል ብላችሁ ለምታስቡት ሰው ሼር ማድረግ ላይክ ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ቻው፣ ወዳችኋለሁ። ቸር ሰንብቱልኝ።